ከዛ በጣም ስሜታዊ ሆነ። የለበስኩትን ልብስ ቀደደው፣ ፓንቴ ምናምን ሳይቀር። ከዛ በቃ መታገል ጀመረ። ሰላም አድማጮቼ፣ እንዴት ናችሁ? አሁን የማቀርብላችሁ የራሴን እውነተኛ ታሪክ ነው። ታሪኩ ውስጥ ምንም የተጋነንም የተጨመረም ነገር የለውም። በዚህ ታሪክ ውስጥ እውነተኛ ስሜ ባይሆንም ማህደር ብዬ ልተዋወቃችሁ። ታሪኬ የሚጀምረው 9ኛ ክፍል ነው። ከ1 እስከ 8 ቤተሰብ ጋር ቁጭ ብለን ነው የምንማረው። ያው እዛው ያደግኩበት አካባቢ ትምህርት ቤት አለ፣ ገጠር ማለት ነው። ከ9ኛ ክፍል በላይ ግን ከተማ ሄደን ተከራይተን ነው የምንማረው እና ከቤት ብዙ ኃላፊነት ይሰጠኝ ነበር። ለቤቱ የመጀመሪያ ልጅ ነኝ። አባቴ ትምህርት በጣም ይወዳል። እሱ በመጥፎ አጋጣሚ ትምህርቱን ስላቋረጠ በቃ እኛ እንድንማር ትልቅ ደረጃ ላይ እንድንደርስለት በጣም ይፈልጋል። እናም ያስጠናናል ምናምን እንድሳ እንድሳ ሆኖ 9ኛ ክፍል ላይ ስንደርስ ግን እንከራይ ነበር፣ ከተማ ሄደን ማለት ነው። ስንከራይ ግን ከተማዋ ላይ ትንሽ የከተማ ነች፣ ድርዮች በጣም ይበዙባት ነበር፣ ሴት ተማሪዎች በጣም ይቸገራሉ። ተከራይተን ስንኖር በቃ ውሃ የ20 የ30 ደቂቃ መንገድ ሄደን እንቀዳለን፣ እንጨት ጫካ ውስጥ ሄደን እንሰብራለን። በተረፈ ሌላው ከቤት ይላክልናል። እና በቃ ድሬዎቹ በጣም ይረብሹን፣ ያስቸግሩን፣ ይደበድቡን ነበር። ውሃ ሂደን ወረፋ ይዘን ነው የምንቀዳው። ወረፋችን ሲደርስ ገፍትረውን ይቀዳሉ። የቀዳነውን ይገለብጡብን ነበር ምናምን። በጣም ስቃይ ነበረው፣ ፈታኝ ነበር። እንጨት ጫካ ሂደን እንሰብራለን ምናምን ነው። በቃ ቤት ከቤት ወጥቶ እዛ ሄዶ ለመኖር ለመማር በጣም ይከብድ ነበር። እኔ ደግሞ ከቤት አልወጣም፣ አባቴ ጋር ስራ ሄዳለሁ፣ ስመለስ ቤት አጥኚ ነው የሚለኝ። ሌላም ስራ እንድሰራ አይፈልግም፣ የቤት ውስጥ ስራ ማለት ነው። በቃ ቤት ነው፣ ከቤት እንድወጣ አይፈቀድልኝም ምናምን። ከሄድኩም እሱ ጋር ነው፣ ከተመለስኩ ቤት እንዳነብ ነው የሚፈልገው። ና በጣም ወደዋለሁ አባቴ፣ እናቴን ወዳታለሁ። ግን አባቴ ይለኛል ልጆች የሚከፍለው መስዋዕትነት ትንሽ ከባድ ነበር። እንደዛ የሆነ 9ኛ ክፍል ላይ ስንደርስ ግን ሁሉም ነገር በቃ ደስ አይልም ነበር። ከተማ ልጆች ይደበድቡናል፣ ያሰቃዩናል፣ ይፎግሩናል። በቃ እንደዛ አይነት ነገር ገጥመን ጀመር ማለት ነው። በእንደዛ አይነት ሁኔታ ላይ እያለ 9ኛ ክፍል ላይ አጋማሽ አካባቢ ላይ በጣም ስቃዩ እየበዛ መጣ። እኔ ከጓደኞቼ ትንሽ በእድሜ አንስ ነበር እና በቃ ያው ይሻል ነበር። እኔ የእነሱ ደግሞ ትንሽ ተለቅም ስለሚሉ ለፍቅር ምናምን ይፈልጓቸዋል፣ በጣም ያሰቃያቸዋል ምናምን። በቃ እንደዛ ሆኖ 10ኛ ክፍል ላይ ደረስን። ከዛ 10ኛ ክፍል ላይ ስንደርስ በቃ እኔም 1 አመት ማለት ያው በአንድ አመት ውስጥ ለውጥ መጣ፣ ወፈርኩኝ ምናምን እና በቃ ልክ እኔም እንደነሱ አይነት ነገር ይገጥመኝ ጀመረ ማለት ነው። በቃ እኔ በጣም አጠና ነበር፣ አነብ ነበር፣ አባቴን ለማስደሰት ማለት ነው። እውነት ለመናገር ያኔ እኔ ተምሬ ተለወጬ ሳይሆን እኔ ጥሩ ውጤት ሳመጣ ምናምን አባቴን ደስ የሚለው ይታየኝ ነበረ። ከዛ 10ኛ ክፍል ላይ ስንገባ እንደነገርኳቸው እንጨት ጫካ ሄደን እንሰብር ነበር ነው። የሆነ ጊዜ ላይ እንደውም የማረሰው ጫካ ሄደን እንጨት ስንሰብር አይኔ ላይ ሾገኝ ና በጣም አሞኝ ነበረ ከምነግራችሁ በላይ። እሾሁን ነቀል ነው ምናምን ጓደኛዬ ጋር ነበር፣ በጣም ጮህኩኝ። የሆነ ፈሳሽ ፈሰሰ ና ቶሎ ተመልሰን ክሊኒክ ሄደን ታከምኩ። አሁን ድረስ አይኔ በትክክል አያይም፣ እንደዚህኛው ኖርማል አይደለም
ብዥ ነገር ነው የሚያደርግብኝ። ይህኛውን አይኔን ይዤ ይህኛውን ሳይ አያንብልኝ ምናምንና አይለይልኝም አሁን ድረስ ማለት ነው። ደሳውን ነበረ የምንማረው። ከዛ 10ኛ ክፍል ላይ ሆኜ ነው ማለት ነው ይሄ ውሃ ስንቀዳ ምናምን በጣም በቃ እየበዛ መጣ። እሬዎቹ በጣም እየረበሹን ምናምን ትምህርት ቤት ስንሄድ ይደበድቡናል። አንድ ጊዜ እንደውም በቃ በጣም የማረሳውና የተናደድኩበት ቀን ቸኩዬ ትምህርት ቤት ለመሄድ ረፍዶብኝ ማለት ነው አንዱ በቃ መንገድ አላሳልፍሽም አለኝ። ብለምነው ብለምነው እምቢ አለ። ከዛ በጥፊ መታሁት። ከዛ በኋላማ በቃ እስኪ በቃው ደበደበኝ፣ እስኪ በቃው። ከዛ በቃ በጣም ደክሞኝ ስለነበረ ስለ ደበደበኝ ተመልሼ ቤት እያለቀስኩ ተኛው። ተመሳሳይ እንደዚህ አይነት ተመሳሳይ ብዙ ነገሮች አጋጠሙኝ ማለት ነው ተከታታይ። ከዛ ከጎናችን የተከራዩ የሰፈራችን ወንዶች ነበሩ። እኛ ሴቶች የተከራየ ነው አንድ ላይ አምስት ነን። አምስት ሆነን በአንድ ክላስ ውስጥ ነበር ተከራይተን የምንኖር። ከዛ ከጎን የተከራዩት ከመካከላችን የሀገር በነገራችን ላይ የሀገራችን ልጆች ናቸው። ሁሉም የአንድ አካባቢ የገጠር ልጆች ነን። እዛ ሄድን የተከራየ ነው። የሆነ ጊዜ ላይ የእነሱም ወንዶቹ በጎን የተከራዩት ሄዱ። አከራዮቻችን ደግሞ በአጋጣሚ አዘን ቤት እንደርሳለን ብለው ሌላ ቦታ ሩቅ ቦታ ሄዱ ላዳር ማለት ነው። ከዛ ከሚረብሹን ወንዶች መካከል አንዷን ጓደኛዬን ይፈልጋት አንዱ ነበርና በቃ ቀጥ ብሎ መጥቶ እኛን እንዳንጮህ አስፈራርቶ ተሸክሟት ሄደ። በቃ የእውነት ልክ እንደ እቃ ማለት ነው። ሁለቱ ነው መጡ። ተነፍሳለሁ ብትሉ እገላችኋለሁ ብሎ አስፈራራን። እኛም ብያለንበት እያለቀስን ዝም አል እንደውም አስታውሳለሁ ያኔ እኔ በበር ኋላ ነበር የተደበቅኩት። ወሰዳት። በበነገታ ሆና የመጣችውን ገጽታዋን መቼ ማረሰው። መቼም አትናገርም፣ ዝም ነው የምትለው። ያው የገጠር ልጆች ነን ብያቸዋለሁ። ዝም ብላ ማልቀስ ብቻ ነበረ። እና ይባስ ብሎ እሷ እንደዚያ ያደረጋት ጓደኛው ደግሞ እኔን መጠየቅ ጀመረ። በቃ ተዋረድኩ። ይህ በጣም ፈራው። እኔንም እንደሷ እንዳያደርገኝ በጣም መፍራት ጀመርኩ። ወደ ትምህርት ቤት ሲሄድ መንገድ ላይ ቁሚና ዋርኝ ይለኛል። ቁሚ ካላወራሁት በጥፊ ምናምን ይመታኛል። በቃ እንደዛ ነበር የምንሆኑ። በጣም ስለሚያስፈራሩን ሕግ ቦታ ሄዶ ማመልከት ምናምን እንኳን አይታሰብም። በነገራችን ላይ ያን ሄደን ፖሊስ ጣቢያ እንኳን ብናመለክት በጣም ስለሚፈሩ ድሬዎቹ ማንም ምንም አያደርግልንም ነበር። ከዛ በቃ እንደዛ ሲያደርግ ትምህርት ቤት እኔ የከሰዓት ሽፍት ነበርኩኝ እና ጓደኞች ደግሞ ጠዋት የሚማሩ አሉ። እኔ የዘገየው መግባት ጀመርኩኝ። በዚህኛው መንገድ እየጠበቀች ነው ካሉ በዛኛው፣ ሁለት መንገድ ነው ያለው ሀይ ስኩል የምንሄድበት፣ በዚህ እየጠበቀች ነው ሲሉኝ በዚህ አንድ ቀን እንደውም በዛ እየጠበቀች ነው ሲሉኝ፣ ሁለቱ ነው አንዱ በአንደኛው መንገድ አንዱ በአንደኛው መንገድ እየጠበቁች ነው ብለው ነገሩኝ። አንድ ቀን ቀረሁ። በበነገታውም እንደዛው ቀረሁ። ብሄድ እንግዲህ አላውቅም ምን ሊያደርጉ እንደሚችሉ። ወስደው የሆነ ነገር ቢያደርጉኝስ ብዬ ፈርቼ ቀረሁ። እንደዛ ከመሆኔ በፊት በቃ በጎናችን የተከራዩት ጥሩ ጥሩ የሀገራችን ልጆች ነበሩ። ከእነሱ መካከል ደግሞ ሁሉንም የሚጠይቀኝ ልጅ ነበር። ጥሩ ልጅ ነው በጣም። ያው በጊዜው እኔ መማር ነው የምፈልገው እንደዚ አይነት ነገር በቃ ማፍቀር ፍቅር እንዲይዘኝ ምናምን አልፈልግም። ከትምህርቴ መዘናጋት አልፈልግም። በዛ ላይ አባቴ በጣም ይወደኛል፣ በጣም ያምነኛል በእንደዚ አይነት ጉዳይ ላይ ማለት ነው። ገጠር እያለ እንደውም ያንተ ልጅ በጣም ጎበዝ ናት ምናምን ስለሚሉት አዎ የኔ ልጅ ምናምን ይላል በቃ በቃ በዛ ሁኔታ ልጁን ጋር እየተቀራረብ ስንመጣ ልጁን በጣም እየወደድኩት መጣሁኝ። ስንቀራረብ በቃ እኛ የሆነ ወንድ ከነሱ ጋር እያለን በጣም እንከበራለን ማለት ነው። አንድም ወንድ የሆነ ነገር አይለን፣ መጥፎ ነገር ይፈሩታል ልጁን። ዝም ብሎ በቅርርብነታችን ሰዓት በቃ በጣም ተከበርኩኝ ማለት ይቻላል። እንደዚህ ማኮን ያልኩን ነው።
በቃ ልጁ ጋር መቀራረብ ጀመርን ማለት ነው። በቃ ኖርማሊ ዝም ብለን፣ ግን ልጁ ከበፊት ጀምሮ ይጠይቀኝ ነበርና እየወደድኩት መጣው 10ኛ ክፍል ማለት ነው። ከዛ በጣም ወደድኩት፣ እሱም እንደዛው እና ግን አብረን እናነብ እናጠና ነበር። ከትምህርታችን አንዘናጋ። እንደዛ እየሆነ ማትሪክ ወሰድን። ማትሪክ ወስደን የኔ ከበቂ በላይ ነጥብ መጣልኝ 11ኛ ክፍል መግቢያ። ከዛ እሱም እንደዚሁ ማትሪክ ወስዶ ነበር ነው ያው አብረን ስለነበር፣ ግን የሱም 11ኛ ክፍል መግቢያ ነጥብ አልመጣለትም ነበር። ከዛ በቃ ብስጭት ውስጥ ገባ። በጣም ይናደድ ጀመር ምናምን እና በቃ ቃል ተገባባን። በነገራችን ላይ ቀደም ብሎ ግንኙነት ምናምን እንድናደርግ አይጠይቀኝም ነበር። በቃ እንደዚ አይነት ነገር አይፈልግም። እኔም በቃ እንደዚ አይነት ነገር ውስጥ መግባት እንደማልፈልግ ገና ቀድሜ ነግሬዋለሁኝ ማለት ነው። ከዛ ግን የሆነ ያልነገርኳቸው አንድ ነገር አለ በዚህ ታሪክ ውስጥ በደንብ እንድታደምጡልኝ የምፈልገው አንድ ነገር አለ። እኛ በምንኖርበት አካባቢ ላይ ሁለት አይነት ማህበረሰብ አለ። ሰፈራ ጣቢያ ነው፣ ከሌላ ሀገር መጥተው የሰፈሩ ናቸው ቤተሰቦቻችን። እኛን የወለዱን ግን እዚሁ ነው። ይህ ምንድን ነው? የእኔ ጓደኛ የአርጎባ ብሔረሰብ ነው። የእኔ ደግሞ ከደሴ አካባቢ የመጡ ናቸው። እና በአርጎባ ምን አይነት ነገር አለ መሰላችሁ? አንዲት ሴት ልጅ የከንፈር ወዳጅ ይኖራታል። የምታገባው ሌላ ነው፣ ከበፊት ግን የከንፈር ወዳጅ ይኖራታል። ሰላም አድማጮቼ እንዴት ናችሁ? በዚህ ታሪክ ውስጥ በደንብ እንድታደምጡልኝ የምፈልገው አንድ ነገር አለ። እኛ በምንኖርበት አካባቢ ላይ ሁለት አይነት ማህበረሰብ አለ። ሰፈራ ጣቢያ ነው፣ ከሌላ ሀገር መጥተው የሰፈሩ ናቸው ቤተሰቦቻችን። እኛን የወለዱን ግን እዚሁ ነው። ይህ ምንድን ነው? የእኔ ጓደኛ የአርጎባ ብሔረሰብ ነው። የእኔ ደግሞ ከደሴ አካባቢ የመጡ ናቸው። እና በአርጎባ ምን አይነት ነገር አለ መሰላችሁ? አንዲት ሴት ልጅ የከንፈር ወዳጅ ይኖራታል። የምታገባው ሌላ ነው፣ ከበፊት ግን የከንፈር ወዳጅ ይኖራታል። ያ የከንፈር ወዳጃ በቃ ከመሳሳም ያለፈ ነገር አያደርግም። ኖርማሊ ግንኙነት አያደርጉም። ምክንያቱም ስታገባ ሌላ ቤት ለቤተሰብ የሰጣት ጮኛ ስላለ በቤተሰብ ነው የሚያገባት። እኛ ያኔ ተጠይቀን ፈቃደኛ ሆነ ምናምን አይደለም፣ ጮኛ ይኖራታል ቤተሰብ የሰጣት። ከዛ ሌላ ደግሞ የከንፈር ወዳጅ ይኖራታል። የወደፊት ባሏ ከንፈር ወዳጅ እንደሚኖራት ያውቃል። የከንፈር ወዳጇም እሱን እንደማታገባው ያውቃል። እና ከከንፈር ያለፈ ነገር ከመሳሳም ያለፈ ነገር ምንም ነገር አያደርጉም። ያቺ ልጅ አግብታ በሆነ አጋጣሚ ድንግልና ባይኖራት እንኳን እስከ መገዳደል እንደሚደርሱ ይነግሩ ነበር ቤተሰቦቻችን፣ የእሱ ቤተሰቦች ማለት ነው፣ በዛ ባህል ውስጥ ያሉት። በእኛ ግን እኔ ባደግኩበት ውስጥ ግን እየተደባደቡ አካል ጉዳተኛ እስከ መዳረግ ድረስ ይደርሱ ነበር። እና በጣም የሚገርመው ነገር ባሏም የከንፈር ወዳጅ እንዳላት ያውቃል። ከንፈር ወዳጅም እንደዛ ሌላ እንደምታገባ ነው የሚያውቀው። ይሄ ባህል አይደለም፣ ጎጂ ልማዳዊ ድርጊት እንጂ። እና ልጁ በዛ ታሪክ ውስጥ ነው ያለፈው። እና እንደዛ አይነት ነገር እንድናደርግ መጠየቅ ጀመረ ማለት ነው። በቃ ቃል ተገባብተናል፣ እንደዛ አይነት ነገር አይፈጠርም። ከፈለግ እኔን የምትፈልገኝ ከሆነ ጠብቀኝ፣ ትምህርቴን እስክጨርስ ድረስ በቃ አንተም የሆነ ነገር ላይ ስደርስ በቃ በስነ ስርዓቱ ተገብተን አንድ ላይ መኖር ስንጀምር ነው እንደዛ አይነት ነገር የሚፈጠረው ብዬ ነግሮ ነበረ። እሱ ግን
እኔ እኮ እንደዛ አላልኩሽም። ቢያንስ እኛ እንደምናውቀው በእኛም ባህል መሰረት እንደሚደረገው አይነት ነገር ፈልገ ማለት ነው። አይ በጭራሽ፣ እኔ እንደዛ አይነት ነገር አልፈልግም አልኩት። እንደዛ እየሆነ ያው በዚህ ቅር ቢለውም ጓደኝነታችን ግን ቀጥሏል። ግን 11ኛ ክፍል ስገባ እኔ በቃ ክላስ ውስጥ ሌሎች ወንዶች ጋር ሳወራ ሲያይ ምናምን ባህሪው እየተቀየረ መጣ እና በቃ የሆነ ጊዜ ላይ በቃ እንደዛ ግንኙነት ካልፈጸም አለ። ከዛ እኔ አይሆንም አልኩትና በቃ ሁኔታው በጣም እየተቀያየረ ተቀያየረ ተቀያየረ መጣ። ከዛ በቃ እኔም እየፈራሁት መምጣት ጀመርኩኝ ነው። አንድ ጊዜ እንደውም እኔን ከትምህርት ቤት ለማስቀረት ጓደኞቹ ሆነ ጋር መጡና አንድ ጓደኛው ከውስጥ ሸጉሮብን ወጣ፣ እኔ ትምህርት ቤት እንዳልሄድ ማለት ነው። ከዛ ሁኔታው ስላላማረኝና ፈርቼው ስለነበረ በመስኮት ዘልዬ ወጥቼ ትምህርት ቤት ሄድኩኝ። ጓደኛ የቤት ሄጄ ልብስ ቀያይሬ ምናምን ነው በቃ በጣም ሰደበኝ። ትምህርት ቤት ሄጄ ሳገኝ ብታወሩ ምን ችግር አለው ምናምን በቃ በጣም እየፈራሁት ያም ወደው ልጅ ሁሉ አይመስለኝ አለ። ከዛ ባህሪው የተቀያየረብኝ እንግዲህ በጣም እወደዋለሁ፣ እሱም በጣም ይወደኝ ይመስለኛል። እንግዲህ በጊዜው እንደዛ ነበር የሚሰማኝ፣ ግን ባህሪው በጣም እየተቀያየረ መጣ። ከዛ አንድ ጊዜ በቃ ምን አደረገ አመቻችና ጓደኞቼ ገጠር ገብተዋል፣ እኔ ለቅዳሜ ሜካፕ ተጠርተን፣ በነገራችን ላይ አርብ ሂደን ገጠር እሁድ እንመለሳለን ለትምህርት እና ቅዳሜ ዕለት እኔ ለሜካፕ ተጠርቼ ስለነበረ አርብ ማለት ነው አልገባሁም። ጓደኞች ሲገቡ ነው የቀረሁት። ጓደኞቼ ደግሞ በአጋጣሚ አከራዮቼ ማለት ነው አከራዮቼ ለሆነ ጉዳይ ሄደው ነበረ። ገጠር ቤተሰብ አላቸው ነው ቤተሰብ እንጠይቃለን ብለው ሄደዋል። በቃ መጨረሻ ላይ መጣ። ይሄን አጥንቷል እሱ ጓደኞች እንደሌሉ አከራዮችም እንደሌሉ አውቋል። መጣና ልክ በር ሲያንኳኳ ቀስ ብዬ በሩን ሳልከፍት ስመለከት እሱ ነው። በጣም ግራ ገባኝ እና ዝም አልኩት። አልከፍትም ብዬ ወሰንኩኝ። ሰብሮ ገባ በሩ። በጣም ተበሳጨ። እንዴት አትከፍችም በሩን ብሎ በጣም ተናደደ። እንደውም አይተሻል ይታያል፣ እኔ መሆኔን አይተሽ ነው ያልከፈትሽው ብሎ በጣም ተናደደ። ከዛ በቃ አለመግባባት ተፈጠረ። ሁኔታው አላማረኝም ነበር። ቁጭ ብለን ማውራት ጀመር። በቃ አብረን ማደር እንዳለብን ነገረኝ። አልተስማማሁም፣ ተወልኩት። በቃ ሁኔታ አላማረኝም። በተረጋጋ መንፈስ ሌላ ጊዜ ተነጋግረን እንደዛ ይሻላል ብሎ ሊሰማኝ አልቻለም። እንደውም በቃ አልፈልግም እኔ ወጥቼ ሄዳለሁኝ ስለው በቃ መታኝ በጥፊ ምናምን ሲለኝ በቃ ወደኩኝ። በኃይል ነበር የመታኝ። ከዛ በጣም ስሜታዊ ሆነ። የለበስኩትን ልብስ ቀደደው ፓንቴ ምናምን ሳይቀር። ከዛ በቃ መታገል ጀመረ። ሊደፍረኝ ፈለገ ማለት ነው። ከዛ መታገል ጀመርኩኝ። እኔ በቃ መሸነፍ አልፈለግኩም። እየለመንኩት ነው፣ ይህ ጥሩ ጊዜ አይደለም ተው። በዛ ላይ ግንኙነት ቢፈጸም እንኳን ዛሬ ጥሩ ጊዜ አይደለም። ሳይንስ እንደሚለው ከአስራ አንድ ሴት ልጅ ፔሪድ ካየች ከአስራ አንድ እስከ አስራ ስምንተኛው ቀን ላይ ጽንስ የመፈጠር እድሉ ከፍተኛ ነው ይላል እንዳነበብኩት። ያ ደግሞ አስራ አራተኛው ቀን ላይ ነበር አስታውሳለሁ። ነው በቃ ስለምን ያው እምቢ ሲለኝ እንደዚህም ብዬ ነገርኩት፣ አስረዳሁት። ይህ ጭራሽ ሰበብ መሰለው እንደውም። ከዛ በቃ እኔ መታገል ጀመርኩኝ፣ አልቻልኩትም። በቃ ግን አጉል ቦታው እንዳልመታው በጣም ይጠነቀቅ ነበር። መጨረሻ ላይ ለረዥም ሰዓት አታገል። ከዛ መጨረሻ በጣም ደከመኝ። በቃ ልክ ደክሞኝ እኔ መታገሌን ሳቆም ለካሱ በጣም ደክሞት ነበር። በዛ ላይ በቃ
ረካ ቀድሞ ማለት ነው። ግን ምንም ልብስ አልነበረኝም። በጣም ተስፋ ቆርጬ መታገሌን ባቆምኩበት ሰዓት ላይ ስለሆነ እና በጣም ተቀራርበንም ስለነበረ በቃ እኔ ላይ ነው የረካው ማለት ይቻላል። በቃ ማውራት ይደብረኛል፣ ግን የግድ አድማጮች እንድትሰሙልኝ የምፈልገው ነገር እዚህ ጋር ስላለ ነው። ብዙ ጊዜ ተመሳሳይ ታሪኮችን የፍቅር ታሪኮችን ከፍቅር ቀጠሮ አዳምጫለሁ፣ ግን እንደዚህ አይነት ነገሮች ሲነሱ ስላልሰማውን ሌሎች ሊማሩበት ይገባል የምለው ታሪክ አሁን እዚህ ጋር ነው። እሱ ጨረሰ፣ ተነጋገርን፣ ጎዳውሽ እንዴ ምናምን ማለት ጀመረ። አልገባኝም፣ እኔ ልረዳው አልፈለግኩም። በቃ በጣም ተናድጄ ነበር። እንደዛ እንደዛ ሆነና ሌላ ጊዜ በቃ በተከታታይ ለ15 ቀናት ያክል ቆየሁኝ። በወሩ ማለት ነው ፔሪድ መምጣት ሲገባው ቀረ። ልክ ሐኪም ቤት ሄጄ እንደፈራሁት ቼክ ሳደርግ ጽንስ እንዳለ ተነገረኝ ማለት ነው። ከዛ በቃ የሆነ ነገር አስታወስኩኝ። የሆነች ልጅ በዛ ባርጎባ ባህል ውስጥ የነበረች ልጅ እስከ ድንግልናው አርግዛ እንደዚህ የከንፈር ወዳጇ ነው ያስረግዛት ነው ድንግልና አላት፣ ግን አርግዛለች። ከዛ ሳትናገር ቆይታ 9 ወር ድረስ ያን የኛ ገጠር ስለሆነ በባህላዊ መንገድ ነው የሚወለደው ልጅ፣ ክሊኒክ መሄድ ምናምን የለም እና 9 ወሯ ሲደርስ አልተናገረችም። እንቷ ድንግል እንደሆነች ታፍና ሞተች እዛው። ያን ታሪክ ተዛለኝ። በጣም ግራ ተጋባሁ። አባቴስ እዚህ ጋር ቤተሰቦች፣ የቤተሰቦች ክብር አሳዘነኝ በጣም። ትልቅ እምነት የሚጥልባት ልጁ እንደዚህ ሆና ማየት በጣም ያማል። ከዛ ሐኪሙ እንደዛ ብሎ ሲነግረኝ በጣም ደነገጥኩ፣ አለቀስኩ፣ ቤት ተመለስኩ። የማደርገው ግራ ገባኝ። ልነግረው አልፈለግኩም ነበር፣ ግን ደግሞ ግድ ሊያውቅ ይገባል። መቼም በቃ አስወረድኩትም፣ ትክክል እንዳልሆነ አውቃለሁ። አስወረድኩትም ወለድኩትም፣ ግን ልጁ መቅረብ አለብኝ እንደገና መልሼ ማለት ነው። ሰላም አድማጮቼ እንዴት ናችሁ? አስወረድኩትም፣ ትክክል እንዳልሆነ አውቃለሁ። አስወረድኩትም ወለድኩትም፣ ግን ልጁ መቅረብ አለብኝ እንደገና መልሼ ማለት ነው። ከዛ በቃ ነገርኩት። በጣም ደነገጠ። በጣም ይሄ ጥሩ ጊዜ እንዳልሆነ እሱም እኔም እናውቃለን። መጨረሻ ላይ በቃ አለ የለም አለ ያለ የሌለ የባህል መድኃኒት መውሰድ ጀመርኩ። በቃ ራሴን ማጥፋት ብቻ ነው ያን የሚታይ፣ ራሴን ማጥፋት ምንም መኖር መኖር ማለት በቃ በጣም አስጠላኝ። መቼም አባቴ በዚህ መንገድ እኔ ልጁ በዚህ መንገድ ከማዋረደው በቃ ልጁ ሞተች ቢባል ይሻለዋል ማለት በቃ ይሻለዋል። እኔ የሚሰማኝ ነው በጊዜው፣ ለሱ አይሻለውም ይሆናል፣ ግን እኔ በጊዜው የሚሰማኝ እሱ ነበር። የተለያዩ የባህል መድኃኒቶችን ወሰድኩ። ከዛ የሆነ ሰውዬ ደግሞ የሆነ ጊዜ ላይ ምን ሰማው ራሱን ሊያጠፋ በሆነ ነገር ተበሳቸው ራሱን ሊያጠፋ 3 ፍሬ የሚሸጡ አሉ። ያን ያስታውሳለሁ። ትክክለኛ ቋንቋ ይሁን አይሁን አላውቅም። እኛ ገጠር እያለን ያኔ ፋሲደር እንለዋለን። የወባ መድኃኒት ነው ነው የሚሉት፣ ግን አደገኛ መድኃኒት ነው። ዝም ብሎ አይሰጥም። ምግብ ተወስዶ ምናምን ነው የሚወሰደው። መድኃኒቱን ነው ከምግብ በኋላ ማለት ነው። ከዛ እሱን በባዶ ሆድ ወስዶ በቃ ሊሞት በጣም ደክሞ ምናምን ሰው ደርሶ ቶሎ ክሊኒክ ወስደው አተረፉት የሚባል አይነት ነገር ሰማሁ። በቃ ለምን እኔ በዛ ራሴን አላጠፋም አልኩ ነው ያንን መድኃኒት ገዝቼ ሄድኩና 3ቱንም በባዶ ወዴ ወሰድኩት። ከዛ ራሴን ስቼ ነቀው ተመልሽ። ልክ ከእንቅልፌ ስነቅ ምስከሰማመኔ ማለት ነው ስነቅ በቃ ምን አለ ህልም በሆነ ይሄ ነገር አልኩኝ። የለም ምንም የተፈጠረ አዲስ ነገር የለም።
መድኃኒቱን ወስጃለሁ። በቃ አድክሞኛል እንጂ ምንም ያደረገልኝ ነገር የለም። ምግብ አልበላም። እየከሳው ሰውነቴ የሰውነት ክብደቴም እየቀነሰ መጣ። ከዛ መጨረሻ ላይ ቀጥ ብዬ ሄድኩኝና በበነገታው ማለት ነው 24ቱን ገዝቼ የመጣው 24 እንክብል ማለት ነው 24 ከኔን ገዝቼ የመጣው። ከዛ መጀመሪያ 3ቱን ወሰድኩት ምግብ ሳልወስድ ማለት ነው። ከዛ ሰመመን ውስጥ ገባና መልሼ ስነቃ አሁንም የተፈጠረ ነገር የለም። መጨረሻ ላይ 3 3 እያልኩኝ በ12 ሰዓት ውስጥ 24ቱን ወሰድኩት። በሚገርም ሁኔታ ግን እኔን ከማድከም ውጭ ምንም የተፈጠረ ነገር የለም። በቃ ራሴን ለማጥፋት ነው የምወስደው እንጂ ጽንሱ እንዲወርድ ብቻ አይደለም። ግን መልሼ እነቃለሁ፣ ምን አለ ባልነቃው ብዬ እመኝ ነበር ያኔ። ከዛ እንደዛ እየሆነ ተከታታይ የባህል መድኃኒቶችን ሁሉ መውሰድ አበዛሁኝ። ምግብ አልወስድም ምናምን። በመሀሉ ግን ያልነገርኳችሁ የዘለልኩት ልጁ ጋር እየመጣው በቃ እናወራለን፣ ግንኙነት ለማድረግ እንሞክራለን፣ ግን በጣም ያመኝ ስለነበረ በጣም ስለሚያመኝ አልመቻችለትም እና እኔን አሸንፎ ድንግልናዬን መውሰድ አልቻለም ነበር። ያልነገርኳችሁ በህይወቴ በጣም የምፈራው በቃ ድንግልና ማስወሰድ በጣም ይፈራ ነበር። በቃ በዛ ባርኩባ ባህል ውስጥ በህፃነታቸው የሚዳሩ ጓደኞቼ በጣም ለስቃይ እየዳረጉ እንደነበር እናሱን ስለማውቅ በቃ ድንግልና ሲወሰድ ያለው ሁኔታ በጣም ያስፈራኝ ነበርና ልጁ ደግሞ ያኔ ትሪት ማድረግ ምናምን አያውቅምና በቃ በጣም ያመኝ ነበረ። በቃ በዛሬው ድንግልና መወሰድ አለበት ብዬ ፈቃደኛ ሆኜ ሄጄ አብረን ሆነን ልጁን እወደዋለሁ እንግዲህ፣ ግን ግንኙነቱን በቃ አልፈለግኩትም። ከልቤ ስላልፈለግኩት ይሁን በቃ ልክ ሲያመኝ መወራጨት ጀምራለሁኝ። እንደዛ እያለ ድንግልና ሳይወሰድ ወደ 2 ወር ምናምን ገፋ። ጽንሱ እየገፋ 2 ወር እየገባ ሲመጣ የሆነ ጊዜ ላይ የትኛው መድኃኒት እንደሆነ ባላቅም ምግብ አልበላም እንደነገርኳችሁ አለ የተባለ በሕክምናው ወስዳለሁ መድኃኒት፣ የማይፈቀዱ መድኃኒቶችን በባህሉም እያግበሰበስኩ በቃ ሁሉንም ወስዳለሁ፣ ምግብ አልበላም፣ በጣም እየደከምኩ መጣ። እንደዚህ ሆኖ ግን ከትምህርት ቤት አልቀርም፣ በሚገርም ሁኔታ አጠናለሁ። እስከ ሞት ድረስ ትምህርት እንዲለየኝ አልፈልግም። በቃ ስሞት ይቀራል ነው ያኔ እኔ ቆም ማለት ነው። ከዛ እንደዛ እየሆነ በቃ ከእለታት አንድ ቀን አስታውሳለሁ፣ ቀኑን ሐሙስ ማታ ነው። የትኛው መድኃኒት እንደሆነ አላውቅም፣ ግን እኔ መውሰድ ነው በቃ። የሚገርማችሁ አሁን ድረስ የምጠለው አይነት ጠረን ያለው እጽዋት አለ፣ በአጠገቡ አላልፍም፣ ያመኛል። ያኔ አብዝቼ የወሰድኩት እለት ነው። አዳሪ በጣም ደም ሲፈሰኝ በጣም በጣም ሲያመኝ አደረ። እንግዲህ ጓደኞቼ ጋር ነኝ። በጣም የመወዳት እና የማማክራት ጓደኛ አልነበረችም እዛ ያኔ ማለት ነው። አላወራቸውም እና ደም ሲፈሰኝ ካዩ ምንድን ነው የሚሆኑት? ደግሞ ደም ሲፈሰኝ የሆነ ነገር ሊፈጠር ይችላል። ደግሞ የረጋ ከሆነ ደግሞ ከታች ቤት ይወጣል ድንግልና ያለ እንግዲህ ልሞትም ይችላል በቃ ይለይልኝ አልኩኝና ከቤት ርቄ ወጣሁ። ርቄ ወጣሁና ፎጣ ነገር ይዣለሁ የሆነ ጫካ ውስጥ ገባሁ። ስገባ አስታውሳለሁ፣ ግን ለካ ራሴን ስቼ ወድቄያለሁ። በጣም ስቃይ ውስጥ እንደነበርኩ አስታውሳለሁ፣ መፈጠሬን እስከ ጠላ ድረስ። ያኔ ተጣልተን ነበር የልጁ ጋር። ሆድሽ እያስታወቀ ነው እንዴ ምናምን ብሎኝ በጣም ሰደብኩት። ከዛ ለካ ከቤት ሲያጣኝ ሲፈልጉኝ ነው ያሉት ጓደኛው ጋር። በሚገርም ሁኔታ እየፈለጉኝ ማለት ነው
እኔ ባለፍኩበት እኔ ባነበርኩበት ጫካ ሁሉ እየፈለጉኝ አልፈዋል፣ ግን ሊያገኙኝ አልቻሉ። እና እንደዛ ሆኖ እኔ የሄድኩት ንጋት 11 ሰዓት አካባቢ ላይ ነው። ከዛ ልክ ከሰማመን ስነቃ ጠዋት ነው የመሰለኝ። ለካ መሽቶ ፀሐይ ሊገባ ነው የነበረው ሰዓቱ። በጣም በደም ተነካክር ያለው የሆኑ ህጻናት መጥተው እንደውም እንምታት ምናምን ሲሉ ተውላ አባዬ እናገራለሁ ብላ ያስቆመቻቸው አንዲት ህጻን ልጅ አለች ነበረች። ያን አንዱ ሁለት እየሆነ ነው የሚታየኝ፣ አንዱ ዛፍ ሁለት ሶስት። በጣም ደክሞኛል፣ አይኔ ማየት አልቻለም። በቃ ማየት አልቻልኩም። በቃ በትክክል ግንድ ጋር እየተጋጨው ምናምን እየወደቁ እየተነሳው ሳስታውስ የሆነ ወንዝ ነበረ እና ሲሄድ አይቼዋለሁ። በቃ በግምት እየፈለግኩት እዛ አካባቢ መሄድ አለብኝ ብዬ ቀስ እያልኩ እያየው ሄድኩኝ። እዛ ሻወር ምናምን ወሰድኩኝ። ገጠርኛ ጋር በወንዝ ውሃ ሻወር ምናምን ይወሰዳል፣ ልብስ ይታጠባል። እንደ ከተማ ወንዝ አይደለም፣ ቆሻሻ ይደፋበት። ታጥብኩ ምናምን ቀስ ብዬ ቤት ተመለስኩና ተኛው። አይኔ በትክክል ማየት ስለማይችል ጫማዬ ላይ ለካ ደም ነበር። ከዛ በጣም የወደኝ ልጅ ነበረ ሌላ ጠይቀኝ ነበረ። እንደዛ መሆኔን እያወቀ ይሄ ልጅ ጥሩ አይደለም፣ ያንቺ የኔ ጓደኛን ማለት ነው ጥሩ እንዳልሆነ በቃ እሱን ተይው እና ከኔ ጋር ሁኚ ይለኝ ነበር። እና በጭራሽ እለው ነበረ። ያለውበትን ሁኔታም የሚያውቅ አይመስለኝም ነበር። ለካ እርጉዝ ናት ተብሎ በጣም ተወርቶ ነበረ ቀድሞ። እኔ አልሰማም እንግዲህ፣ አርግዛለች ተብሎ ተወርቶ ነበር። ገጠር ቤተሰቦችም ጋር ለካ ሳይሰማ አይቀርም። ያው ቤተሰቦች ይስሙ አይስሙ አላውቅም ነበር። ያኔ ጫማዬ ላይ ደም ነበርና ማንም ሳያውቅ ቀስ ብሎ ጠረገው። እሱ ተኛው፣ አደርኩኝ። ምግብ እንግዲህ ከቀመስኩ ስንት ጊዜ ነው? ያኔ በቃ እንደዛ ነው የሆንኩ። ለመቆየት ያክል ነው እንዳልወርቅ፣ ከትምህርት ቤት እንዳልቀር እቀማምሳለሁ ትንሽ። ያኔ ግን ሙሉ ቀን ባህላዊ መድኃኒት ነው ሰው እስኪ ዋልኩት። ሐሙስ ዕለት አርብ እንደዛ ሆነ። አርብን ተኝቼ ዋልኩ። አርብን ከትምህርት ቤት ቀረሁ፣ ለመጀመሪያ ጊዜ ቀረሁ። ተኝቼ ዋልኩኝ። የሆኑ ሰዎች መጡና ሲወራ ይሰማዩኝ። በሚገርም ሁኔታ ሙልጭ አድርገው ሰድበውኝ ሄዱ፣ ባለጌ ምናምን ብለው። ቅዳሜ ከገጠር ሌሎች እዛው ገጠር የሚማሩ ጓደኞች የመጡ ሁኔታውን አዩ። አለቀሱ። ምንድን ነው ሲሉኝ ልነግራቸው አልፈለግኩም። ማልቀስ ነው ዝም ብዬ። ከዛ እንደዛ ሆነና መንቀሳቀስ ጀመርኩ። ለሰኞ ትምህርት የግድ መዘጋጀት አለብኝ። ልብሶችን ደራርቤ፣ ያኔ ሞደስ አንገዛም እኛ አናውቅም፣ የገጠር ልጆች ነን። ከዛ ቅዳሜና እሁድን በስቃይ ያሳለፍኩት። ሰኞ ትምህርት ቤት ሄድኩኝ። ስመለስ አብረውኝ የነበሩት ጓደኞች እንዳለ ከቤት ወጡ። ከቤ ቆጣለቼ ሰላም አድማጮቼ እንዴት ናችሁ? አሁን የማቀርብላችሁ የራሴ እውነተኛ ታሪክ ነው። ሰው መጠዋቆም ያሆኝ ያለው ማለት ነው። እንግዲህ ጥለውኝ ወጡ፣ ብቻ አይንቀሩ። የሚገርመው ነገር የእኔንም እቃ ሁሉንም ሰብስበው ከቤት ወጥተው ይጠበቁ፣ ባዶውን አስቀርተውታል ቤቱን። ከዛ አከራያችን በቃ ውጪ፣ እኔ እዚህ እንድትቀመጭ አልፈልግም፣ ውጭልኝ አለችኝ። ዝም አልኳት አልቅሼ። ሰኞ ነው እንደዛ የሆነው። ማክሰኞ ትምህርት ቤት ስሄድ ደግሞ በጣም የመወዳት አብራኝ የምትቀመጠው ጓደኛ ያልነገርኳትም፣ በእርግጥ ይህን ሁሉ ግን ትሰማለች። አብራኝ ነው የምትቀመጠው። የሁለት ለሁለት እየሆን ነው ክላስ የምንቀመጠው፣ 11 ያክፍል ማለት ነው። ከዛ ተነስታ ሌላ ቦታ ሄደች። ሁሉም ወደ እኔ ያፈጣሉ። በቃ ሁሉም የሚያየው እኔን ነው። በቃ ሁሉም ወደ እኛ ስለሚዞር ተሳቃ ተነስታ ሌላ ቦታ ሄደች። ብቻዬን ሆንኩ ማለት ነው። ከዛ የተወሰነ 3-4 ቀን ብቻዬን ተቀምጬ ሁሉም ትምህርት ክላስ በቃ ማዳመጥ፣ መምህሩን መከታተል ሁሉ አልቻልኩም።
ያዩኛል፣ ይጠቁሙብኛል፣ ይስቁብኛል። የተወሰኑት ምራቃቸውን ይተፉብኛል ምናምን። ብቻዬን ሆንኩ በቃ። ከዚህ ሁሉ ግን ከድሮ ጀምሮ ገና ሰባተኛ ክፍል ጀምሮ የሚጠይቀኝ ልጅ ነበር፣ የክላሳችን ልጅ። እና መጣና ከጎን የተቀመጠ በቃ እስከዛን ሰዓት ድረስ እንደዛ መሆኔን እያወቀ እንኳን በቃ ይወደኝ ነበር፣ ይጠይቀኛል ምናምን። እኔ አልፈልግም እለዋለሁ፣ ጓደኛለኝ ነው ምለው። ግን እንደዛም ሆኖ እያለ በቃ እንደሚወደኝ ይነግረኝ ነበር። እና በዛን ሰዓት ምንም ሳልነግረው አጠገቤ መጥቶ ተቀመጠ። ና አይዞሽ፣ እኔ ከጎንሽ ነኝ፣ ማንም ቢርቅሽ አትፍሪ፣ አይዞሽ ይለኝ ነበረ። የሚገርም የሚገርም ልጅ ነበር። ከዛ እያለ እያለ ልጁ አብሮኝ ሆነ። ወደ ትምህርት ቤት ተምሎ ጓደኞቼ ከቤት ጥሎ ወጥተዋል። ብቻ የሆንኩና አርብ ዕለት ቤተሰብ ጋር ገባው ገጠር። እናቴ ለካ ሰምታ ነበር፣ ግን ውሸት ነው ብላ ታምን ነበር። ልክ እኔን እንዳየች አመነች። በቃ በትክክል ሰውነቴ በቃ ልክ አልነበረም። ቀጥ ብላ ቤት ገብታ የለበስኩትን ልብስ ነው ማየት የፈለገችው። ደም ይፈሳኝ ነበር እንግዲህ ያኔ። ልክ ስታይ እንደሰማችው ነው። ስትጠይቀኝ አለቀስኩ፣ በጣም ሰደበችኝ። ልክ ናት ደግሞ፣ እንዳሰበችው አይነት ልጅ አልሆንኩላትም። አለቀሰች በቃ። እናቴ ልታብድ ነው ብዬ ፈራው። ኩሽና ትገባና ምን ልትወስድ እንደነበር ልትሰራ የነበረ ሁሉ ይጠፋባታል። ወደዛ ወደዚህ ብቻዋን ታወራለች፣ ታለቅሳለች። በቃ እየጠላችኝ ያክል ሁሉ ተሰማኝ። በቃ ግን ቤት ውስጥ ምንም እቃ ስላልነበረኝ ደፍሬ መጠየቅ ነበረብኝ፣ ወይ ብር እንዲሰጠኝ ወይ ከቤት እቃ እንድወስድ። አባቴ ሁሉ አያውቅም። ከዛ አርብ ሄጄ ተላቀስን ምናምን አናውራ። እሁድ ልመለስ ስል እማ አልኳትና ቤት ጓደኞቼ ወጥተዋል፣ ብቻዬን ቀርቻለሁ፣ እንዴት ላድርግ? ቤት ምንም እቃ የለም። ቢያንስ አሁን በአንድ ጊዜ ሙሉ የቤት እቃ ብዬ እንዳላጨናንቃችሁ ፍራሽ ልግዛ። ምንም የለም፣ ዝም ብዬ ነው መሬት ላይ የምተኛው ማለት ይቻላል። የእውነት ዝም ብሎ የሆነ ማይረባ ነገር አንጥፌ እኛ ያኔ በገጠር ቋንቋ ሸራ እንለዋለን፣ ያው ሸራ ነው መሰለኝ፣ ግን ትክክለኛ አባባሉ እሱም ብቻ ነው አንጥፌ የምተኛና መሬቱ ምንም አይመችም። ከዛ ፍራሽ፣ የሳር ፍራሽ ነው ያኔ የምንገዛው እኛ። እንግዲህ የሳር ፍራሽ ልግዛ ስላት አልመቻለኝ ስተኛበት ስላት፣ እናቴ ብስጭት ብላ ደግሞ እንዳንቺ አይነት ሰው እንዲመቸው ይፈልጋል፣ አታፍሪም? እንዲመችሽም ትፈልጊያለሽ አለችኝ። በጣም ተማረርኩኝ። ደግሞም ልክ ናት። እያለቀስኩ ሄድኩኝ እና እዛ ባዶ ቤት ውስጥ ግን የምግብ ለምግብ የሚሆን ነገር አልተከለከልኩም ነበር። እሱን ወስጃለሁ፣ እሱን ብቻ የሰራው። እንቅልፌ ሲያስቸግረኝ የተኛው ቁጭ ብዬ እያደርኩም አሳለፍኩት የተወሰነውን ቀን። ያ የሆነው እንግዲህ 11 ክፍል መጨረሻ አካባቢ ነው። ከዚህ ሁሉ መሀል ግን ልጁ በመሀሉ ከልጁ ጋር እንገናኝ ነበር። እንደዛ ሆኖ አልጠላሁትም፣ ጓደኛዬን ማለት ነው። በጣም ይናፍቀኛል በመሀሉ ግን ልቀርበው አልፈለግኩም። አንድ ላይ በቃ እንለያይ ሁሉ ብየዋለሁ፣ ግን እሱ በመሀሉ በጣም ያስቸግረኛል። ይቅርታ ይጠይቀኛል፣ እንደ ጎዳኝ ይነግረኛል ምናምን። በጣም በቃ ይለምነኝ ነበር። መጨረሻ ላይ 12ኛ ክፍል ስገባ ነው አስታውሳለሁ። በሚገርም ሁኔታ 12ኛ ክፍል ላይ እያሉ ይሄ የክላሴ ልጅ ያልኳችሁ በጣም ይለምን ነበር፣ ቀርበሽ አልጎዳሽም፣ እኔ ላንቺ መጥፎ ሰው ሊሆንም አልችልም፣ በዛ ላይ በጣም እወድሻለሁ ምናምን ይለኝ ነበር። ጥሩ ሰው እንደሆነ ያውቃለሁ፣ ግን ጭራሽ ልወደው አልቻልኩም፣ በጭራሽ ማለት ነው። እነዚሁ ሌላም ደግሞ ከጎኔ ተከራይቶ የነበረ ያ ማንም ሳያየው ደሙን ቀስ አድርጎ ጠረገ ያልኳቸው ልጅ እሱም ነበረ።
በቃ ይጠይ ለፍቅር የሚጠይቁ ልጆች ነበሩ። እንደዛ መሆኔን እያወቁ እንግዲህ ማለት ነው። ከዛ በቃ የክላሴ ልጅ በጣም እየገፋ ሲመጣ ክላሴ ያለው ልጅ በቃ መቼም ቢሆን ልወደው እንደማልችል አብሬው ብሆን እንኳን በቃ ጥሩ ልሆንለት እንደማልችል ከምጎዳህ አሁን ያኔ ቀርቤ ከምጎዳህ ሳልወድህ ቀርቤ ከምጎዳህ አሁኑ ባልቀርቤ ይሻላል አይነት ነገር እለው ነበር። ልወደው አልቻልኩም። በቃ እኔ ከዛኛው ያለኝ ፍቅር እኮ አልወጣልኝ። በጣም እወደዋለሁ ግን ልቀርበው አልፈለግኩም። እንደዛ እያደረገኝ ሁሉ አልጠላሁትም። ከዛ 12ኛ ክፍል እያለሁ ማለት ነው በቃ ልጁ በጣም ይደበድበኝ ገባ። ጓደኞች በሌሉበት ባሉበትም እየመጣ በጣም ይደበድበኛል። ለምንድን ነው ምትርቂኝ? እና በቃ ኃይል ኃይል መጠቀም ሁሉ ጀመረ ማለት ነው። በጣም ተናደድኩኝ። ይባስ ብሎ የሆነ ጊዜ ላይ በጣም የመወዳት ጓደኛዬ ናት፣ ያቺ ወዳታለሁ ያልኳችሁ፣ በጣም ታለቅሳለች። በቃ በዚህ ሁሉ ነገር በማሳልፈው በሚፈጠረው ነገር እና አንድ ጊዜ መታ ያለቀሰች፣ ልነግርሽ አልፈለኩም ነበር እንደምትወጁ ስለማክ፣ ግን እሱ እኮ ጥሩ ልጅ አይደለም፣ እኔ የሚያወቅኩት ዘግይቼ ነው ብላ አብረን ከተከራየናቸው ልጆች መካከል ለካ አንዷ የእሱ ፍቅረኛ ነበረች። እኔና እሱ ጓደኛ እንደሆን ታውቃለች፣ ግን እሱ አውቃ ነው የተደረበችው። የእሱ ጓደኛ እንደሆነች ስሰማ በጣም አዘንኩበት፣ በልጅቷም በጣም ተናደድኩ፣ አለቀስኩ። በቃ ያኔ በጣም ከፋኝ። አይወደኝም ነበር ማለት ነው ብዬ አሰብኩኝ። ከዛ በቃ እንደዛ እያለ ያለ ቀርቦ አልፈለኩም። በቃ ሳየው መሸሽ፣ መደበቅ ምናምን ጀመርኩኝ። ጭራሽ ደግሞ ትንሽ ቆይቼ ስሰማ የሆነች ልጅ አስገድዶ ድንግልናዋን ሁሉ እንደወሰደ የሆነች ህፃን ልጅ ነች። እንዴት እንደዛ እንዳደረገው ላቋል እውነትም አላቀውም ማለት ነው አልኩኝ። አስገድዶ ደፍሮ ነው ድንግልናዋን የወሰደው። እሱን ሰማው እና በቃ በዚህ ጋር ትዕግስት ያለቀ። ጠየቅኩት፣ አገኘሁትና በድፍረት ቀርቤ አላውቅህም ነበር አልኩት። አላውቅህም ነበር ማለት ነው። እንዴት እንደዚህ ታደርጋለህ? ጓደኛዬ አፍቅረህ በእኔ ላይ ደርባሃት ቆየ። እሱን ሰማው። ጭራሽ ደግሞ ይባስ ብለህ ምንም የማታውቅ ህፃን ልጅ አስገድደህ ትደፍራለህ አልኩት። አይመለከትሽም አለኝ። ለዚህ ሁሉ የዳረግሽኝ አንቺ ነሽ፣ አንቺ ነሽ አለኝ። ያን ሁሉ ጊዜ ድንግልናሽን መውሰድ አልቻልኩም ነበር፣ ያን ሁሉ ጊዜ ስታገል አለኝ። እና መውሰድ የምችል አይመስለኝ፣ በቃ እኔ ወንድነቴን እስክጠራጠር ሁሉ አደረግሽኝ። እና ልጅቷ ላይ በቃ በቃ በልጅቷን መሞከሪያ እንዳደረጋት ሁሉ በጣም ይቀፋል። የእውነት በጣም ተናደድኩበት። በቃ በጣም አበሳጨኝ በዛ ማለት ነው። እንደዛ እየሆነ በቃ ማልቀስ ነው። ቁጭ ብዬ ቤት አለቅሳለሁ። ከቤተሰቤ ጋር ሰላም ጠፋ ምናምን። በቃ ይህ ሁሉ ሲሆን ግን አባቴ አያውቅም። ለእሱ አሁንም ምርጥ ልጁ ነኝ። ግን ይሄ ሁሉ ሆኖ ትምህርቴ ላይ በቃ ምንም አይደለም፣ ጥሩ ነበርኩ። እንደ በፊቱ ጎበዝ ባልሆንም በቃ እማራለሁ፣ ከትምህርት ቤት አልቀርም። ትምህርት ቤት ሁሉም ልጆች አግልለውኛል ምናምን። ከዛ ልጅ ውጭ 12ኛ ክፍል ላይ ፎርም ስንሞላ አብረን እንምላ ሲለኝ እምቢ አልኩት። በቃ አብሬው ልሄድ አልፈለኩም። አንድ ዩኒቨርሲቲ ፎርም ሞላን ምናምን፣ በቃ ከዚህ በኋላ ጠንክሬ ማንበብ አለብኝ ብዬ ራሴን ሳበረታታ የሆነ ጊዜ ላይ ገጠር ገብቼ ወደ ከተማ ስሄድ ነው። አንዳንዴ በእግራችን ብር ስንሰጥ ደግሞ ትራንስፖርት ይገባልና በመኪና እንሄዳለን። ከዛ የሆነ ጊዜ ላይ መኪና ጥቼ ቁም ያለ የሆነ ሞተረኛ መጣ። ከዛ በዛ ሞተረኛ
ሉሰድሽ አለኝ። እሺ አልኩት ነው ከሚመሽ ብዬ የሰኞ ትምህርቴም ከሚስተጓጉል ብዬ ወጣሁ። ሞተሩ ላይ ሄድን አብረን። ይህን ግማሽ መንገድ ላይ እንደደርስ የማይሆን የማይሆን ነገር ማውራት ጀመረ። ከዛ አውርደኝ አታውርደኝ ግብ ግብ ሲፈጠር ሞተሩ ገደል ውስጥ ገባና ወደቅን። ከዛ ራሴን ሳትኩ፣ እሱም ራሱን አያውቅም። ሞተሩ አልበርድ ብላ የሆነ ረዥም ቀሚስ ነበር የለበስኩት፣ ሞተር ውስጥ ገባ ቀሚሴ ማለት ነው። ከዛ በጣም ተጋግጬ ነበር፣ ድንጋይ ላይ ምናምን ተጋጭቼ ነበር። እሱ ደህና ነበረ በሚገርም ሁኔታ ነቃ ቀድሞኝና፣ ልክ ተነስቶ ሞተሩ እግሬ ላይ ስደርስ የተሽከረከረ የተሽከረከረ እየሳበች ማለት ነው። በቃ አልጠፋችም፣ የድሮ ሞተር ናት አሉኝ ስጠይቅ። የአሁን ሞተር ግን በራሳቸው ጊዜ ሞተር ያጠፋሉ መሰለኝና ያቺ መጨረሻ ላይ ቀድሞ ይነቃና ሞተሩን አጠፋ። ደነገጠ በጣም ቶሎ ብሎ አንስቶ በአካባቢ በሚገኝ ክሊኒክ ወሰደኝ። ቁስሌ በጣም ያመኝ ነበር። የለበስኩትን ከላይ ለብሼ የነበረ ሹራብ ነገርና እሱን አሸረጥኩት። ቀሚሴን ቅድድድ አድርጎታል ከታች። ከዛ መለሰኝ ወደ ገጠር ወደ ቤተሰቦቼ ጋና፣ ቤት መግባት አልችልም የሆነ ነገር ያደረግኩሽ ይመስላችኋል አለኝ። ሲፈራ ሳየው በቃ ችግር የለውም አልኩኝ እና ሄድኩኝ። የግድ ነው የሄድኩት፣ በግድ እየተራመድኩ ልክ ቤት በር ላይ ስደርስ ወደኩ። በጣም ደም እየፈሰሰኝ ነበር። እናቴ የራሷን ስታ ወደቀች። አባቴ ቶሎ አነሳኝና ክሊኒክ ወሰደኝ ምናምን። ከዛ ለ2 ወር ያክል ተኛው። 2 ወር ስላችሁ የስቃይ 2 ወር ነበር፣ 2 ዓመት በሉት የስቃይ ወር። አልንቀሳቀስም፣ ሽንት ቤት ምናምን አይታሰብም፣ እግሬ አይታጠፍም፣ አይዘረጋም፣ አልንቀሳቀስም። በጣም አለቀስኩ። ከዛ እሺ ፈተናስ እንዴት ነው? ኢንተራንስ ደርሷል፣ እንዴት ነው የምፈተኑ ብዬ ሳስብ በትራንስፖርት በመኪና ጭነው ወሰዱኝ ቤት። ሂጄ ኢንተራንስን እንደምንም ተፈተንኩኝ። በቃ ፈተና ተፈትኜ አላጠናሁም። እንግዲህ አመቱም ያው እንደነገርኳችሁ ነበር። ተፈተንኩኝ፣ ተመለስኩ። ክረምት ላይ በቃ ሁሉም ሰው አግልሎኝ ነበር ማለት ይቻላል። እውነት ሲወራ በጣም ቀላል ነው፣ አንድ ነገር ሲወራ ቀላል ነው። በታሪኩ ላይ ማለፍ ግን ከምን በላይ ስቃይ ነበር። ሁሉም ሰዎች አግልለውኛል እንግዲህ አረገዘች አስወረደች ተብሎ ሁሉ ተወርቷል። ያልሰማ አንድ ሰው ቢኖር አባቴ ብቻ ነው። ሁሉም ይጠሉኝ ነበር። በፊት በሚወዱኝ ልክ ይጠሉኝ ነበር። ከዛ ዩኒቨርሲቲ መጠሪያ ደረሰ። እኔ ዩኒቨርሲቲ ሲሄድ ጓደኛ ያልኳችሁ ሱዳን ሄደ። ተበሳጭቶ በቃ ተናዱ። እሱም ሱዳን ሄደን ዩኒቨርሲቲ ሄድኩኝ። በርትቼ ማጥናት እንዳለብኝ ራሴን አሳመንኩ። ለራሴም የሚገርመኝ ለሰው የሚገርመው ነገር ግን እንደዛም ሆኖ አልጠላሁትም ልጅ እንዴት አሉት። በጭራሽ ሌላ ወንድ መውደድም አልቻልኩም እንጂ ሌላ ወንድ መቅረብና መውደድ ብችል ያንን ልጅ የክላሴ ልጅ የነበረውን አልተወውም ነበር፣ እቀርበው ነበር። ዩኒቨርሲቲ ሄድኩኝ። ያለኝ አማራጭ እሱን ለመርሳት በቃ ፊልም ማየት የጀመርኩት ያኔ ነው። ቴሌቪዥን የለም፣ እኛ ያኔ ገጠር ልጅ ነው ብያቸዋለሁ። መብራት የለም፣ ቴሌቪዥን ምናምን የለም። ዩኒቨርሲቲ ሄጄ አጠናለሁ፣ በትርፍ ሰዓቴ ቴሌቪዥን አያለው፣ ፊልም ምናምን ብሎካችን ውስጥ አለ ቴሌቪዥን። ከዛ እስከ 8 ሰዓት እስከ 9 ሰዓት ደግሞ ከቻልኩ አነባለሁ ልብ ወለድ መጽሐፎችን። ያው በልብ ወለድ መጽሐፍ ሲነበብ ተመሳሳይ ታሪክ ይኖራል። የሚያስለቅስ የሚያስቅ የሚያዝናናም ይኖራል። ሳይለቅስ እያለቀስኩ ልጅን በጭራሽ መርሳት አልቻልኩም። በመሀሉ እያስታወስኩ ጥናቴን እያቋረጥኩ ተማርኩ። በጣም ራሴን ጥዬ ነበር፣ ከስቼ ጠቁሬ ነበረ። እንደዛ እንደዛ ሆኖ ያው የተለያዩ ወንዶች ለቁም ነገር ይሁንም አይሁንም ለፍቅር ይጠይቃሉ፣ ይጠይቁኛል። የትኛውም ወንድ በቃ ምንም በቃ ፍቅር የሚባል ነገር ሊይዘኝም አልቻለም ከሌላም። እንደ እውነቱ ከሆነ ያኔ የሆነ ወንድ ላይ ፍቅር ቢይዘኝ ጥሩ ነበር። በቃ ለእኔ እዛው የካምፓስ ነው፣ በቃ
ላይፍ በጎን ትምህርት በጎን ማስኬድ ይቻል ነበር። ይሄኛውን ብቻ በረሳሁት ነበር የኔ ሀሳብ። ከዛ እንደዛ እያለ አንደኛና ሁለተኛ ዓመት ላሳጥረውና አንደኛና ሁለተኛ ዓመትን በተመሳሳይ መልኩ ምንም ለውጥ ሳይኖር አንደኛና ሁለተኛ ዓመት ተማርኩኝ። ሁለተኛ ዓመቱን የመጨረሻ አካባቢ ላይ ከሱዳን ተመለሰ እና ጓደኛው ደውሎልኝ ሁሌ ያንችን ስም እንደሚጠራ በጣም እንደተጸጸተ ምናምን ነገረኝ ይነግረኝ ነበር። ተመለስኩኝና ከምነግራችሁ በላይ ተንበርክኮ ይቅርታ ጠየቀኝ። በጣም ተጸጽቶ ተንበርክኮ ማለት ነው። ከዛ በቃ ያን ካደረገ በኋላ እኔም እንደነገርኳችሁ እወደው ስለነበረ እምቢ ልለው አልቻልኩ። ተቀራረብ በቃ ተቀራርበን እንደ አዲስ ላይፍ ማሳለፍ ጀመርን። በቃ የመጨረሻ ጥሩልሽ መሰለኝ በጊዜው። ከዛ ግንኙነት ጀመር። ልክ ግንኙነት ስንጀምር አሁንም ግንኙነት ላይ በጣም ያመኝ ነበረ፣ በጣም ማለት ነው። በቃ በግንኙነቱ ጭራሽ ደስተኛ ልሆን አልቻልኩ። ከዛ እሱ ጋር ግንኙነት ጀምረን እያለ በቃ አሁንም ግንኙነታችን እንዳለ ሆኖ ታላቅ ሰን ተለያየን። ሶስተኛ ዓመትን ሄድኩኝ። ሶስተኛ ዓመት ተጠርቼ ስሄድ እሱ እዛው ነው። ረጅም ሰዓት ስልክ እናወራ ነበር፣ መለያየት ስልኩን መዝጋት እስኪደብረን ድረስ። ልምጣ እንዴ ብሎኝ አይ ተውየው ምናምን፣ ያኔ ቤተሰብ ጋር ቢሰማ ጥሩ አይደለም ብዬ ተዋልኩት። ከዛ የሆነ ጊዜ ላይ ሰከረ። ሰክሮ ምን ቢነግረኝ ጥሩ ነው፣ በቃ የሆነ ጊዜ ላይ በቃ በጣም ወዳት ጓደኛዬ ነበረች። በቃ ያቺ አለች ያልኳችሁ አብራኝ እስከ መጨረሻው አብራኝ የነበረችው አሳቶ ሌላው ማለት ነው። እና እሷ አልነገርኳትም እሱ ጓደኛ እንደሆነ። እንግዲህ ገጠር ስንኖር አናውራም ጓደኛ መያዝ ማፍቀር አይደለም፣ አብሮ ቁሞ ማውራት ራሱ ገጠር ላይ በጣም እንደ ነውር ነው የሚታየው። ቁመን ምናምን አናውራም፣ ወንድና ሴት ቁመው አያወሩም በዛ ባህል ውስጥ እንደነገርኳቸው በጣም ነውር ነው። አርጎባህ በሚባለው ባህል ውስጥ የከንፈር ወዳጅ አላት ከተባለም ማንም ሰው ሳያያቸው በድብቅ ነው የሚገናኙት። ሰርግ አለ፣ ሰርጉ እስከሚደርስ እኛ የምንጠራው እለፍ ጄሌ ብለን ነው የምንጠራው። የቃሉ ትርጉም ምን እንደሆነ አላውቅም እስካሁን አልደረስኩበትም። የቃሉ ትርጉም ምን እንደሆነ እስካሁን አላወቅኩትም። ሰርጉ እስከሚደርስ ቀደም ብሎ 15 ቀን ማታ ማታ የሚጨፈር ጭፈራ አለ፣ ጨዋታ አለ እና ያኔ ማንም ሰው ሳያት ተደብቃ ነው ካገኘችውም ካገኛትም። ቀን ላይ ሰው ቁመን ወንድና ሴት እያወራ ከታየ በጣም እንደ ነውር ነው የሚቆጠረው። እና እንደዛ ሆኖ ሶስተኛ ዓመት እያለሁኝ ሳክሮ በጣም ወዳት ጓደኛዬን እንደዚሁ ጓደኛው እንደነበረች ይነግረኛል። እኔ ምንም እንደማላቅ በየዋህነት ግን በቃ ጎድቼሻለሁ ምናምን ብሎ ያን ሲነግረኝ በጣም ተናደርኩ። ሌላ ሳልኩት። እሺ ሌላ ስለው ደግሞ እንግዲህ ሰክሮ አላያቅም ራሱ እንዴት እንደሚነግረኝ ራሱ ገርሞኛል። የእሱ በጣም የምወዱ ጓደኛ ያልኳችሁ የእሱን ፍቅረኛ ራሱ በቃ እሱ ያወጣት እንደነበረ ምናምን በቃ እዚህ ጋር የሆነ ነገር ቆረጠልኝ ከውስጤ። በጣም አስጠላኝ። ከዛ በኋላ ስልክ የሚባል ያኔ ለመጨረሻ ጊዜ ተደዋወልኩ ከእሱ ጋር። ከዛ በቃ ታሪክ የተበላሸው ያኔ ሳረግዝ አይደለም፣ እውነት አይደለም፣ እሱ ሲተወኝ ወይም እሱ እንደዛ ሲያደርገኝም አይደለም፣ እሱን ስተወውም አይደለም፣ በቃ ያኔ ነው። ከዛች የስልክ ልውውጥ በኋላ አሁንም አልተቀየረም የሚለው ነው በቃ የታየኝ። አሁንም አልተቀየረም። የመጨረሻ አስጠላኝና የተለያዩ ወንዶችን መቅረብ ጀመርኩኝ። በቃ ያኔ የተለያዩ ወንዶችን እቀርባቸዋለሁ ፍቅር ብይዘኝ ብዬ ስቀርባቸው እነሱ ፍቅር ውስጥ ከገቡ በኋላ አርቃቸዋለሁ እንደገና። አንድም ራሴን ለመፈተሽ ነው እስኪ ወዳቸው ይሆን ስቀርባቸው ብዬ፣ ሁለትም በቃ ወንዶች ጥሌት አባታቸው አይነት ነገር አለ። እስኪ እነሱም የሞክሩት ግን እነሱ ደግሞ ምን አደረጉኝ ነበር? እሱ ሌላ ነው፣ እነሱ ሌላ ናቸው።
ከዛ እንደዛ እንደዚህ ያርኩ በጣም ብዙ ወንዶችን አሰቃየው ማለት ይቻላል። ካምፓስ ውስጥ ባለኝ ቆይታዬ ግን ያንዱ አይረሳም። በቃ በጣም እንደምወደው ነው መሰለኝ የሚያስበው። በቃ እሱ ሁለተኛ አመት፣ እኔ ሶስተኛ አመት ነኝ። የሌል ላይፍ፣ በጣም ደስ የሚል ላይፍ አሳለፍ። እኔ ተመርቄ እስክወጣ እነሱ ቀድመው ነበር የሚወጡት። እስክመረቅ ጠበቀኝ ምናምን፣ ተመረቅኩኝ። የሀገራችን ልጅ ነው በነገራችን ላይ፣ ግን የተዋወቅ ነው እዛው ዩኒቨርሲቲው ነው። ከዛ ተመለስ፣ ተመርቄ ጠብቆኝ አስመርቆኝ ምናምን፣ በጣም ይወደኛል ማለት እችላለሁ። በቃ ሰላም አድማጮቼ፣ እንዴት ናችሁ? ከዛ ተመርቀን ተመለስን፣ ቤት ፕሮግራም ተዘጋጀ እና እኔ ጠርቼው ነበረ የካምፓሱን ጓደኛዬን ማለት ነው። ያኛው ደግሞ ያው የአንድ አገር ልጆች ስለነበር በቤተሰብ ደረጃ ተጠርቷል። በቃ እዛ ተገናኙ። ከሰው ሰምቶም ስለነበር ይሄኛውን ሳይ ኦፍ ወጣ ምናምን፣ እደባደባለሁ ሁሉ አለ። በቃ ግን ፎቶ ያው ፎቶ ላይ ለቤተሰቦች ቀድሜ ገና ኖርማሊ ጓደኛዬ ነው፣ ምንም አይነት ግንኙነት የለንም በሌላ እንዳታስቡት ብዬ አሳምኜ ነበረ። በዛ መልኩ ፎቶም ሲያዩ ምንም ሲል ኦፍ ወጣ፣ በቃ እደባደባለሁ ሁሉ ብሎ ተጋበዘ። በዚህ መልኩ በቃ ክረምት ላይ ስራ ፍለጋ ብለን ወጣ፣ ወደ ሌላ ወደ ክልል ሄድን ማለት ነው። ከዛ ልጁም ይሄ ካምፓሱም አብሮኝ ነበረ። ምንም በቃ ልወደው አልቻልኩም። የተቻለኝን ያክል ሞከርኩ። ጥሩ ልጅ ነው፣ በጣም ከምነግራችሁ በላይ መልካም ልጅ ነው። በቃ
ሊጎዱት ማይቻል በቃ ምርጥ ልጅ ማለት ይቻላል። እንግዲህ ወንዶችን ሙሉ በሙሉ መጥላት አይቻልም። ልክ ያኛውም እንዳለ ሁሉ እንደዚህ አይነት መልካም ወንድ አለ ብዬ አስባለሁ። አሁን ላይ ነው ይህ አመለካከት ያለው፣ ግን ያኔ በቃ ነገርኩት፣ ሁሉንም ነገር ቁጭ አድርጌ ነገርኩት። ምን እንደሚወጣው አላውቅም፣ ምን እንደሚሰማው መገመት አልችልም። በቃ ልወደው ያን ያክል ልወደው እንዳልቻልኩ፣ ከዚህ ብንቀጥል ደግሞ የበለጠ ሊጎዳ እንደሚችል ነገርኩት። አይሆንም አለ። በቃ በጭራሽ ሊቀበለው አልቻለም። እጠብቅሻለሁ፣ በቃ አንቺ ለእኔ ማለቴ እስክትወጂኝ ድረስ በቃ ታግዝሻለሁ አይነት ነገር አለ። አይሆንም አልኩት፣ በቃ ራኩት። በጣም ተናደደ፣ በጣም ማለት ነው። ከዛ በጣም ራሱን ጎዳ። ጓደኛው ሲነግረኝ ራሱን በጣም ጎዳ። የሆነ ጊዜ ላይማ በቃ ራሱን ሊያጠፋ የሆነ መድኃኒት ነው ምን እንደሆነ አላወቅኩትም በጊዜው ይዞ ልክ የሆነ ሊወስደው ሲል ነው ጓደኛው ቶሎ ብሎ ደርሶ እጅን መጥቶ እንትን ያለው ያስጣሉ። ከዛ በኋላ በቃ ይጠብቁት ነበረ፣ ቁጭ ብለው አብረው እያደሩ አብረው እያሉ ምናምን ትሪት እያደረጉት እንደዛ ብሎ ሲነግሩኝ በቃ አልቻልኩም። ሄድኩኝ፣ አገኘሁት። በቃ አገኘሁትና እኔም አለቀስኩ፣ እሱም አለቀሰ። በቃ ተስማማን፣ ከዛ ለመቀጠል ማለት ነው ተስማማን። ግን ደስተኛ ላድርገው አልቻልኩም። የተወሰነ አብረን ቆየን፣ እንደዚህ በፍቅር ደረጃ አብረን ሳንሆን ማለት ነው። ግን በቃ ደስተኛ ላድርገው አልቻልኩም። ምንም በቃ የተለየ ምንም አይነት ለውጥ የለም። እንደዛ ሲሆን በቃ መጨረሻ ላይ እሱም ላሰቃይሽ አልፈልግም ከዚህ በላይ አለ። ግን እዚህ ሀገር ተመልሼ መምጣት አልፈልግም ብሎ እንደነገርኳቸው እሱ ገና ሁለተኛ ዓመት ነበር። ሶስተኛ ዓመቱን ሄዶ ዩኒቨርሲቲ ጨረሰ። በዛው አካባቢ በተማረበት ዩኒቨርሲቲ አካባቢ ስራ ፈለገ፣ እዛው ቀረ። በቃ እስካሁን እንደዋወላለን ማለት ይቻላል። ይሄ ይሁን ያለው እንግዲህ እኛ የተመረቅነው 2004 ላይ ነው የኔ ባች፣ እሱ 2005 ነበር የተመረቀው። እዛው አካባቢ ነው አሁን ስራ ፈልጎ ያለው። ከዛ በኋላ እንደገና ድጋሚ ታሪኩን ለማሳጠር ያክል ሁለት ወንዶች ጋር እንደዚህ ተቀራርቤ ነበር። አሁንም በተመሳሳይ መንገድ ልክ እንደሱ እየቀረብኩ የራኳቸው ማለት ነው። ሁለት ልጆች አሉ። አንዴ ስራ ከተቀጠርኩ በኋላ የስራ ባልደረባዬ የሆነውን ነው። አንዴ ደግሞ እንደዚሁ ገና ስራ ፍለጋ ላይ ያለው አንድ አመት ተቀምጫለሁ። በቃ ሁሉ ነገር በጣም አስጠላኝ። በዚህ ሰዓት ማንንም ወንድ ልወድ አልቻልኩ። ጭራሽ ደግሞ ስራ ፍለጋ ላይ ያለን ቢሮ ሄደን ስናናግር ቅጥርን አስመልክቶ በቃ ብዙ ስልጣን ላይ ያሉ ወንዶች ማለት ይቻላል ሴትነታችንን ነው የሚፈልጉት በብዛት ማለት ነው። በቃ እንደዚህ አይነቱን ነበር እየቀረቡ እየራቁ በቃ ማሰቃየት የሚለው እንትን ውስጥ ገባውና በቃ ብዙ ባለስልጣኖች ጋር እየቀረብኩ እየራኩኝ እንደዚህ ብዙ ባለስልጣኖች ጋር የሌለ እንትን ውስጥ ገብቼ ነበር ማለት ይቻላል፣ የሌለ መያያዝ ውስጥ በቃ። ግን እስከዚህ ሰዓት ድረስ ያ የካምፓሱ ጓደኛ ያልኩች ጋር ያን ሁሉ ሰዓት አብረን ስንቆይ ሁለት ጊዜ ግንኙነት ለማድረግ ሞክረን በቃ ደስተኛ ልሆን አልቻልኩም። እና ዝም ብሎ ነበር ሲጠብቀኝና ሲታገሰኝ ነበረው። ከዛ ውጭ የለም። በተረፈ ልቀጠር አካባቢ ደግሞ እንደዚሁ አንዱ ባለስልጣን በቃ እንደዚህ የውሸት ተስፋ አብልቸው ማለት ይቻላል በጣም እንደወደድኩት ምናምን ነግሬው እንደማገባ ሁሉ ነግሬው ነበር ቀጥሮ የላከኝ ወረዳ ላይ ነው። ሀይ ስኩልን የተማርኩበት ወረዳ ላይ ነው ተቀጥሬ የገባሁት ነበር በሰዓቱ ማለት ነው። ከዛ ምን ሆነ
እኔ እዛ ወረዳ ላይ ተቀጥሬ ስገባ ይህኛው የመጀመሪያ ጓደኛ የነበረው ደግሞ ኮሌጅ ተምሮ ነበረ። ያልነገርኳቸውም እንጂ ኮሌጅ ግብርና ተምሮ ነበርና እሱም እዛ ተቀጥሮ መጣ። ልክ ሲመጣና ሳየው በቃ ያመኝ ጀመር። ያመኛል በቃ እሱን ሳየው። እውነት ለመናገር አሁንም አይገባኝም ስሜቱ። ህመሙ የፍቅር ነው የጥላቻ ነው? አሁንም አይገባኝም የምን እንደሆነ፣ ግን ሳየው ያመኛል በቃ። ከዛ በቃ በስሜት መቀየር የተነሳ ስራዬም ላይ ጥሩኝ መስራት አልቻልኩም ምናምን። በቃ ስራዬን ለቅቄ ገባሁ ክልል ላይ ማለት ነው። ይህ ሁሉ ሲሆን ግን ልክ ገና ስራ ፈላጊ ሆኜ ስገባ የነበረ ሰዓት ላይ ጀምሮ የሆነ የሚጠይቀኝ ልጅ ነበር። በጣም የዋህ በጣም ማለት ነው፣ በጣም የዋህ ነው፣ ምንም አያውቅም። እየቀረብኩ እየራኩኝ ልክ ካምፓስ እንደነበረው ልጅ ያደረግኩት አንዱ ነበር እሱ። ልክ ከዛ ወረዳ ለቅቄ ስመጣ በጊዜው አብሬ የማሳልፈው ከሱ ጋር ነበር። ስፈልግ ትወዋለሁ፣ ስፈልግ ይርቀዋለሁኝ። በቃ እንደዚህ በጣም ያለቅስ ሁሉ ነበር፣ ከምነግራችሁ በላይ ማለት ነው። በጣም በጣም ያለቅስ ነበር። ውጣ ብዬ ከቤት አስወጣዋለሁ ስፈልግ ቤት አንዳንድ ጊዜ ሲመጣ። እንደውም ሁለት ጊዜ አስታውሰዋለሁ፣ ጓደኛዬ ወይ ፍቅረኛዬ እያልኩኝ ሁለት ወንዶችን በተለያየ ጊዜ አስተዋውቄ አውቃለሁ፣ ከኔ እንዲርቅ ብዬ ማለት ነው። በቃ ምንም ሊርቀኝ ያልቻለ ልጅ ቢኖር እሱ ነው። ከዛ እያል ስራ ተቀጥሬ እንደውም እንደዚሁ ሌላም ቦታ ገብቼ ያው ዝውውር አግኝቼ ክልል እስክገባ ሰዓት ድረስ ማለት ነው ምንም ሊተወኝ አልቻለም። በቃ እኔ ከዚህ በኋላ ህፃን አይደለሁም። ያ ሲሆን ወደ 25 ዓመት አካባቢ ነው በጊዜው ልጁን እንትን ስለው የነበረው ማለት ነው። የዛሬን 2 ዓመት አካባቢ 2-3 ዓመት አካባቢ። ከዛ ምን ሆነ ልጁን እያየሁት በቃ በነገራችን ላይ ያን ሰዓት ላይ እየተጸጸትኩኝ የመጣሁበት ሰዓት ነው። በጊዜው በቃ ለምን ጎዳዋቸው እነዛን ያደረግኳቸው ላይ ያደረጉኳቸው ወንዶች ምን አደረጉኝ አይነት ነገር ላይ ደርሻለሁ። እና ድጋሚ መሰጠት ከጀመርኩበት ሰዓት ጀምሮ ያን ድርጊት ማቋም እንዳለብኝ እያሰብኩ ያለሁበት ሰዓት ላይ ነው እንግዲህ ልጁም አብሮኝ የነበረው ይሄ ልጅ ማለት ነው። ከዛ አብረን ቆየን፣ በቃ አንድ ላይ ሆን ማለት ነው። ባህሪው እኔ ከምነግራችሁ በላይ በጣም የዋህ ነው። በጣም ማለት ነው በጣም እወደዋለሁኝ። በቃ አሁን ላይ አንድ ልጅ ወልደናል። በጣም የምወደው የማከብረው ባሌ ነው። ተጋብተን አንድ ላይ እየኖርን ነው። አድማጮቼ ይህም ሁሉ የተናገርኩበት ሁለት አንድና አንድ ሁለት ምክንያቶች አሉኝ። ካምፓስ ላይ በቆየሁበት ሰዓት የተለያዩ ጥናቶችን ለራሴም ሪሰርች ይረዳኛል ብዬ ያሰብኩትን የተለያዩ ጥናቶችን አገላብጬ ነበርና እንደውም የራሴ የመመረቂያ ጽሑፌን ያደረግኩት በዚህ አርጉባ ባልኳችሁ ባህል ላይ ነበረ። ግን አጋጣሚ እንደ ድል ሆኖ አድቫይዘሪ አላጸድቅልኝ አለ እና በሌላ ጉዳይ ላይ ነው የሰራሁት። ግን የተለያዩ ጥናቶችን አነብ ነበር። ያ ባህል ያልኳችሁ የአርጉባ ባህል ያልኳችሁ ካልኳችሁ በኋላ እኔ ካምፓስ ሆኜ እኔ መጀመሪያ ላይ ያወቅኳት ልጅ አንድ ልጅ ሞተች ብያቸዋለሁ እና ካምፓስ ሆኜም ደግሞ ሌላ ልጅ ሞታለች በተመሳሳይ መልክ ማለት ነው። የከንፈር ወዳጅ እያሉ የሆነ ያላስፈላጊ የሆነ ግንኙነት እያደረጉ እስከ ድንግልናቸው እየታፈኑ የሚሞቱ ልጆች አሉ። አሁን ላይ ተቀረፈ ያ። ምክንያቱም እኛ ጋር የነበረው ሁለት ባህል ነበርና አንዱ በእኔ ቤተሰቦች መካከል ያለውና ሌላኛው ደግሞ አርጎባ ነውና የአርጎባ ባህል ኋላ ቀር እየተባለ የተለያዩ ግንዛቤ የመፍጠር ስራዎች እየተሰሩ በሚመለከታቸው አካላት እየተቀረፉ መጥቶ አሁን ቀርቷል። ዩኒቨርሲቲ ያለው ተጀምሮ ነበር ግንዛቤ የመፍጠር ስራ፣ ግን እንደነገርኳቸው ጥናቶችን ሳገላብጥ አሁን ድረስ እንዳለ ነው ያ ባህል። እዚህ እኔ ባለሁበት አገር ሳይሆን ሌሎች አገር ቤቶች ላይ፣ ሌሎች ገጠራማ አካባቢዎች ላይ አሁንም አለ ያ
የሚመለከታቸው ይህንን ታሪክ የሰማችሁ አድማጮቼ፣ የሚመለከታቸው አካላት ይህንን ጎጂ ልማድ ድርጊት ማስቀረት የሚችሉበትን ነገር ቢያመቻችሁ በድንግልና ላይ እርግዝና ሊፈጠር እንደሚችልና ብዙዎቹ ሴት ልጆች በዚህ መልኩ ተጠቂ እየሆኑ እንዳሉ ነው በእርግጠኝነት የምነግራችሁ። ይሄ አላስፈላጊ ድርጊት ነው። ሁለተኛው ነገር ደግሞ ማንሳት የምፈልገው እኛ የሆነ ጊዜ ላይ ሴቶችም ሆነ ወንዶች በፍቅር ታሪክ ተጎድተን በአንድ ግለሰብ እንጎዳና ሌሎች ንጹህ ግለሰቦችን እንጎዳለን። ያ ማለት እነሱም በበቀል እየተነሱ እንደገና ሌሎች ንጹዎችን እየጎዱ እያለ እየሰፋ ነው የሚሄደው። እኔ መጀመሪያ የራሴ ፍቅረኛ ስለጎዳኝ ሌሎች ብዙ ንጹህ ወንዶችን ጎዳውኝ ማለት ነው። ከዛ እነሱ ደግሞ ሌሎች ሴቶችን እያለ እየሰፋ ነው የሚሄደው። የሚገርማችሁ ነገር አሁን ድረስ የማልቅስበት የምበሳጭበት ጊዜ አለ። እያሳዘኑኝ እንደዛ ያደረኳቸው ወንዶች እያሳዘኑኝ ማለት ነው። ስራዬ እያሳፈረኝ በጣም ያሳፍራል። ተመልሶ ማንን እየጎዳ ያለው? እኔ ራሴን ነው። አያቸው አይደል? መልካም ማድረግ ለራስ ነው፣ መጥፎ ነገር ማድረግ ለራስ ነው። ህሊና የሚባል ነገር አለ እዚህ ጋር ማለት ነው። እና ከነዚህ ከሁለቱ ነገሮች በቃ ሴቶች በነዚህ በሁለቱ መንገዶች ወይም በሁለቱ ታሪኮች እንዲያልፉ አልፈልግም፣ ምን ቢሆን ምንም ማለት ነው። ሌላው አሁን እየሰራውኝ ያለሁት እኔ ሴቶችና ህጻናት ላይ ነው መሰራው ማለት ነው። ይገርማችሁ ከ18 ዓመት በታች የሆኑ ብዙ የሚያሳዝኑ ብዙ የሚያስለቅሱ ህጻናት ልጆች ይመጣሉ። ሴቶች የሚለውን እንርሳውና ህጻናት በሚያሳዝን ሁኔታ ማለት ነው። እኔ ባለሙያ ሁኜ ነው መሰራው፣ ግን እኔ ጋር የገባ ኬዝ ኃላፊዎች ጋር እስከ መጋጨት ደርሶ ቢያንስ ፍትህ እንዲያገኙ የማድረግ ነገር አድርጋለሁ። ምንም አልፌበታለሁ ታሪኩንና በቃ ያ ያልኳችሁ ያርጎባ ባህል ያልኳችሁ ታሪክ ባይኖርም ግን በተለያየ መንገድ ህጻናት እንደሚደፈሩ እንደሚያለቅሱ አሁንም አለ። በተቻለን መጠን እኛ ስራ ላይ ያለን ይህንን ታሪክ የምታደምጡ የሚመለከታችሁ ግለሰቦችም እባካችሁ ሴቶችና ህጻናትን ባንጎዳ እላለሁ። እንግዲህ ይህንን ታሪክ ሰምታችሁ ከዚህ እንደምትማሩ ተስፋ አድርጋለሁ። አድማጮቼ አመሰግናለሁ።